ሰላም ጤና ይስጥልን የፕራይም ሚዲያ ተከታታዮች፣ ይህ አቤት ጉዳይ ዝግጅታችን ነው። በዛሬ አቤት ጉዳይ ዝግጅታችን በጨፌ ኦሮሚያ ጉባኤ ላይ የሚያተኩር ይሆናል። እንግዲህ ጨፌ ኦሮሚያ 6ኛ የሥራ ዘመን 1ኛ ዓመት 3ኛ መደበኛ ጉባኤውን በአዳማ ገልማ አባ ገዳ አካሂዷል ማለት ነው። እንግዲህ የጨፌ ኦሮሚያ ፕሬዝዳንት አቶ ሽመልስ አብዲሳም የ2014ን ስራ አፈጻጸምና እንዲሁም ደግሞ የ2015 እቅዶች ላይ ሪፖርት አቅርበው እንዲሁም ደግሞ ውይይት ተደርጎባቸዋል። የጨፌ እንዲሁም ደግሞ የጨፌ አባላትም የተለያዩ ጥያቄዎችን አንስቶ መልስ ሰጥቶበታል ማለት ነው። እንግዲህ በዚህ ላይ የምናተኩርናል። አብረናቸው የምንቆየው አለማየሁ ኃይለማርያምና እንዲሁም ደግሞ ባልደረባዬ ተስፋዬ አባተነን። እስከ ፕሮግራማችን ፍጻሜ አብራችሁን ብትቆዩ ከወዲሁ እንጋብዛለን። ተስፋዬ እንኳን ደህና መጣ። እንኳን ደህና ቆየ። እንግዲህ 6ኛ የስራ ዘመን 1ኛ ዓመት 3ኛ መደበኛ ጉባኤ የጨፌ ኦሮሚያ ጉባኤ ነው ማለት ነው። በገልማ አባ ገዳ አዳማ ላይ ተካሂዶ ነበረ ለሁለት ቀናት ማለት ነው። እንግዲህ ከመክፈቻው ጀምሮ አፈ ጉባኤዋ የመክፈቻ ስነስርዓቱን ካካሄዱ በኋላ ፕሬዚዳንቱ ደግሞ የ2014 አፈጻጸም ሪፖርትን ለአባላቶች ካቀረቡ በኋላ የተለያዩ የጨፌ አባላት ደግሞ የተለያዩ ጥያቄዎችን አንስተው የተለያዩ ኃላፊዎችም የስራ ኃላፊዎች መልስ ሰጥተውበታል ማለት ነው። እንግዲህ የመጀመሪያ ውሎው በዚህ ይመስል ነበረ። በሁለተኛ ቀን ውሎ ደግሞ የተለያዩ የ2015 እቅዶች ላይ ተወያይቷል። እንዲሁም ደግሞ የተለያዩ ሹመቶች ሁላ የተካሄዱበትና የተጠናቀበት ነው ማለት እንችላለን ማለት ነው። ለዚህ የጨፌ ኦሮሚያ ለሁለት ቀናቶች ሲካሄድ የነበረው ተጠናቋል ማለት ነው። እንግዲህ በጨፌ ኦሮሚያ ስናነሳ በአጠቃላይ የተነሳው በተለይ ደግሞ የፕሬዚዳንቱ ያቀረቡትን ሪፖርትን ስናነሳ ትላልቅ ስራዎች እንደተሰሩ የሚያሳዩ ነገሮች አሉ። ምክንያቱም በተለይ በሰላም በኩል ሰፊ በኦሮሚያ በተለይ ኦሮሚያና አካባቢ በተለይ በተለያዩ የሰላም መደፍረሶች ይታዩ ነበረ። በተለይ በምዕራብ ኦሮሚያ አካባቢ ላይ በጣም የጠነከረ የሰላም መደፍረሶች በሰፊው ይታዩ ነበር። እነዚህን ለማጽዳትና እንዲሁም ደግሞ ሰላምን ለማረጋጋት የተሰሩ ስራዎችን በተለይ በጨፌ ኦሮሚያ ባወጣቸውና በወሰናቸው በጋቸነ ሲርና በሚባል ስራዎች የተሰሩ ነገሮች አሉ። ጋቸነ ሲርና ስንል ህብረተሰቡ ተደራጅቶ አካባቢው የሚጠብቅበት የተለያዩ ስራዎች የሚሰራበት ሰላምን ለማስከበር ሰላምን ለመጠበቅ የሚሰሩ ስራዎች ስለሆኑ በጋቸነ ሲርና የሚል በጨፌ ኦሮሚያ ታውጆ ትልቅ ስራዎች እየተሰሩ እንደነበረ የሚያሳይ ነገር ነው። በኦሮሚያ ደረጃም የራሱ የሆነ መዋቅር ኖሮት ሰፊ ስራዎች እንደተሰሩ የሚያሳይ ነገር ነበረ ማለት ነው። ለዚህ የሰላም ጉዳይ ትልቁን ቦታ ስለሚይዝ በሰላም በኩል የተሰሩት ስራዎች ከፍተኛ ናቸው ማለት እንችላለን። በሌላ በኩል በበጎ አድራጎት ስራዎች በኩል የተሰሩትን ነገሮች ነው የሚያሳዩ። በተለይ በዚህ አመት የተለያዩ ችግሮች ነበሩ። በተለይ አሁን ካነሳሁት ከሰላም ችግር ጋር ተያይዞ፣ ሁለተኛው ደግሞ የድርቅ ጉዳዮች ነበሩ። የሰላም መደፍረሶች ደግሞ አካባቢውን ያወከበትና ችግር የተፈጠረበት ሂደቶች ነበሩ። ከዚያ ውጭ ደግሞ የዋጋ ንረቱን በጣም ከፍተኛ ቦታ ኖሮት ሁሉም ኦሮሚያ አካባቢ ላይ ችግር የፈጠረበት ሂደቶች ስለነበረ እነዚህ ነገሮችና የመደጋገፍ አብሮ የመኖር አብሮ የመብላት አንዱ ሲያጣ አንዱ የሚደግፍበት አሰራሮች ተዘርግተው ነበረ። በጨፌ ኦሮሚያ የተሰየመና ትልቅ ስራ የተሰራበት የቡሳ ጎንፋ የሚባል ትልቅ የመደጋገፍ የበጎ አድራጎት ስራዎች ሰፊ ቦታ ነበረው ማለት ነው። ከዚያ ውጭ ባህላዊ ዳኝነትን እንዲሁ ደግሞ በተለያዩ ባህላዊ ዳኝነት በገጠሩ አካባቢ ላይ ተዘርግቶ ትልቅ ስራዎች ሲሰሩ ነበረ። በተለይ ወደ ገጠር አካባቢ ያለው አካባቢ ላይ ፍትህን የሚፈልግ በጣም ብዙ ሰዎች ነበሩ፣ ብዙ አካላቶች አሉ ማለት ነው። ምክንያቱም እዛው በጥቃቅን ነገርም በትላልቅ ነገርም ብዙ ግጭቶች ይኖራሉ። እነዚህን ነገሮች ለመፍታት የሚደረጉ ጥረቶች ትልቅ ቦታ ነበረው እና ይሄ ነገር የተዘረጋው ስራ በጣም ትላልቅ ስራዎች ናቸው ተብሎ የተነሱት ናቸው። ለዚህ በዚህ ሶስቱ ጉዳዮች ላይ እንግዲህ የክልሉ ፕሬዚዳንት አቶ ሽመልስ አብዲሳ የ2014 የነበረውን አፈጻጸም ሪፖርት አቅርቧል። ለጨፌ ኦሮሚያም አባላቶች አቅርበዋል። ከዚያ ውጭ ደግሞ የተነሱት ነገሮች አሉ። በፕሮጀክት የተለያዩ ፕሮጀክቶች እንደተሰሩ የሚያሳዩ ነገሮች አሉ። ለዚህ ከዚህ ጋር ተያይዞ አንድ በአንድ ማየትም እንችላለን። በኋላ ላይ በትምህርት የተነሳውን በጤና በኩል የተነሳውን የተለያዩ ስራዎች አሉ ማለት ነው። ለዚህ እነዚህ ነገሮች በጣም ሰፋፊ ስራዎች ስለነበሩ በክልሉም ውጤታማና በጣም ይበል የሚያሰኝ እንዲሁም ደግሞ ለሌሎች ክልሎች ራሱ ኤክስፒሪየንስ ወይ ደግሞ የተለያዩ
ከላው ላይ የሚቀስሙበት አሰራሩን ሂደቱን ቀስመው በራሳቸው ክልል ላይ መስራት እንዲችሉ የሚያሳዩ መልካም ተመክሮች ተገኙበት ነውና ይሄ ነገርም የሚያሳይ ነገር ነው። በአጠቃላይ የነበረው ሪፖርትና አስመልክቶም አንተ ጋር ያለው ሪፖርታችን ማለት ይችላል ነው። እንግዲህ በተለይ ለክልሎች ልማት ለአጠቃላይ ለሀገር እድገትና ልማትም የምክር ቤቶች ሚና ከፍተኛ እንደሆነ ይታወቃል። ምክር ቤቶች ማለት የህብረተሰቡ ነጸብራቆች ናቸው። ከእያንዳንዱ አካባቢ ወክለው የሚመጡ አባላት ናቸው። በጨፌ ውስጥም የምናያቸው አባላት በጠቅላላ ከኦሮሚያ ክልል የየአካባቢው የየወረዳው ተወካዮች የሚገኙበት የየአካባቢውን ችግሮች እየነቀሱ እያወጡ እንዲፈቱ ጥያቄዎች የሚያቀርቡበት አጠቃላይ ክትትልና ቁጥጥር ድጋፍ በማድረግ የመንግስት አስፈጻሚ አካላትን የሚከታተሉበት የሚደግፉበት እና የሚቆጣጠሩበት የአሰራር ስርዓት ስላለ አጠቃላይ ለሚመዘገበው እድገትና ልማትም የምክር ቤቶች ሚና ከፍተኛ እንደሆነ ይታመናል። የጨፌው አባላትም በተለይ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ የጨፌው አፈ ጉባኤ ወይዘሮ ሳዕድ አብዱረህማን በጨፌው መክፈቻ ስነስርዓት ላይ የተናገሩበት አለ። እስካሁንም በአጠቃላይ የክልሉን ሰላምና ጸጥታ አስተማማኝ ለማድረግ የክልሉ መንግስት እየሰራ ያላቸውን ስራዎች እየደገፈ እስካሁንም ድረስ ጨፌው መምጣቱን የገለጹበት፣ ከዚህ በቀጠልም ድጋፉን አጠናክሮ የሚቀጥልበት የምክር ቤት አባላት ከምክር ቤት ሲመለሱ በየአካባቢያቸው ህብረተሰቡን በማወያየትና በመደገፍ የወረዳና የዞናቸው በሚሄዱበት አካባቢ ላይ ድጋፎች በማድረግ እየሰሩ ያሉትን ስራዎች አጠናክረው እንዲቀጥሉ መልእክት ያስተላለፉበት ሁኔታ ነው። የጸጥታውን ችግር የክልሉ መንግስት በአፋጣኝ ለመፍታት ችግሮችን ለመቀነስ እየሄደበት ያለውን ሂደትም ያደነቁበት ሁኔታ አለ። ከዛ ውጪ ቅድም አንተ የሚያነሳው የባህላዊ ፍርድ ቤቶችን በማደራጀት በኩል በኦሮሚያ ክልል የተሰራው ስራ በጣም ከፍተኛ ነው። በዚህም በተለይ በመደበኛ ፍርድ ቤቶች ላይ ያለውን ጫና የሚቀንስ ነው። ችግሮች በየአካባቢው እየተፈቱ የሚሄዱ ከሆነ ወደ መደበኛ ፍርድ ቤት የሚሄዱ ጉዳዮች ይቀንሳሉ። ስለዚህም በመደበኛ ፍርድ ቤት ላይ ዳኝነት ፍትህ ማግኘት የሚፈልግ ሰው በፍጥነት እንዲስተናገድ እንዲሄድ በመደበኛ ፍርድ ቤቶች ላይ ያለውንም ጫና ከመቀነስ አንጻር የራሱ አስተዋጽኦ ስላለው የትልቅ ሌሎችም በተሞክሮ ሊወሰድ የሚገባ ትልቅ የባህላዊ ፍርድ ቤቶች በማደራጀት የተሰራው ስራ በጣም ከባድ እና ከፍተኛ መሆኑን በምክር ቤቱ ጉባኤ ላይ የተገለጸበት አለ። በጨፌው ጉባኤ ላይ የተገለጸበት ይሄ ሌሎችም ክልሎች በተሞክሮነት ቢወስዱት በየአካባቢ ያሉ የአደረጃጀቶችን በመጠቀም ያሉትን ተሞክሮች በመውሰድ ባህላዊ የዳኝነት ስርዓትን በመዘርጋት በተለይ ሰዎች ሲጋጩ በግጦሽ በድንበር በወሰን ያሉ ግጭቶችን እዛው በመፍታት ወደ መደበኛው ፍርድ ቤት የሚሄደውን ጉዳይ መቀነስና የመንግስትንም የህዝብንም የአገልግሎት ጊዜ ማሳጠር የሚቻልበት ሁኔታ ስላለ በጣም ጥሩ እንደሆነ ይገለጻል። ከዛ ውጪ የክልሉ ፕሬዚዳንት አቶ ሽመልስ አብዲሳ ባቀረቡት ሪፖርት በተለይ በዘንድሮ በ2014 በጀት ዓመት ከተሰሩ ከተባሉ ስራዎች ውስጥ በጣም ጎላጎላ ያሉ ሊጠቀሱ የሚገባቸው በቁጥርም በአፈጻጸም ደረጃም ከፍተኛ ስራዎች እንዳሉ ይታወቃል። በተለይ ባለፉት 2 ዓመታት ኦሮሚያ ክልል ላይ በግብርና በመሰረተ ልማት የተሰሩ ስራዎች ከመስኖ ጋር ተያይዞ የበጋ የመስኖ የስንዴ ልማት የተሰሩ ስራዎች በጣም ከፍተኛ ናቸው። በተለይ በሰሜኑ የሀገሪቱ አካባቢዎች ላይ ከፍተኛ የሆነ ችግር እንደነበር ይታወቃል። እዚያ አካባቢ ያለውን የምርት እጥረት ወይም የግብርና ምርት ተረጋግቶ አርሶ አደሩ እየሰራ አይደለም። በተለይ ጦርነት ውስጥ ባሉ አካባቢዎች ላይ እና እዚያ አካባቢ ያለውን ምርት የሚታጣውን ምርት በሚያካክስ መልኩ ኦሮሚያ ክልል ላይ ምርት ይገኛል ተብሎ ሲሰራ ነበር። ይህም በጣም ጥሩ ምርቶች እየተገኙ እንዳለ በግብርና በተለያዩ ስራዎች ላይ የተገኙት ውጤቶች ከፍተኛ መሆናቸውን በፕሬዚዳንቱ ሪፖርት ላይ ማየት ይቻላል። ከመንገድና ከመሰረተ ልማት አውታር ዝርጋታ አንጻር በጣም ሰፊ የሆነ የገጠርም የከተማ መንገዶች መሰራታቸውን፣ በዚህም አጠቃላይ የክልሉ የመንገድ ሽፋን ከ58% በላይ መድረሱን ያሳያል። ይሄ በተለይ ወረዳ ዞኖችን ከክልል ዋና ከተማ ከዋና ዋና ከተሞች ጋር ማስተሳሰር፣ ወረዳዎችን ከዞን ጋር ወረዳዎችን ደግሞ ከቀበሌ ጋር በማስተሳሰር በኩል እየተሰሩ ያሉ ስራዎች በጣም ከፍተኛ መሆናቸውና ይሄም በተለይ ምርትና ምርታማነትን በማሳደግ በየአካባቢው የገበያ ትስስርም ከመፍጠር ከማቀላጠፍ አንጻር ራሳቸው የሚኖራቸው ያለው ፋይዳ በጣም ከፍተኛ ነው። በግብርና እሴት ሰንሰለት ውስጥ መሰረተ ልማት ያለው ፋይዳ ትልቅ ነው እና መንገድ ላይ የሚደረግ ኢንቨስትመንት ሪተርኑ በጣም ከፍተኛ ነው። ከትምህርት አንጻር፣ ከጤና አንጻር፣ ከግብርና ስራዎች አንጻር፣ ከግብይት አንጻር፣ ከሁሉም ጋር የሚገናኝ ነው። መንገድ ሲሰራ የጤና ተቋማት መስፋፋት በጣም ከፍተኛ ይሆናል። አምቡላንሶች ገብተው እናቶችን ወደ ሆስፒታል የማድረስ ጉዳይ፣ ትምህርት ተደራሽነቱ በጣም እዛ አካባቢ ያለ ሰው ትራንስፖርት በቀላሉ ማግኘት ስለሚችል ምርቱን ወደ ከተማ ማዕከላት በማውጣት ራሱ አርሶ አደሩ እንዲሸጥ ጊዜውን ለግብርና ላይ የሚያሳልፈው ጊዜ
በፊት መንገዶች በሌሉ ሰዓት በመንገድ በጉዞ የሚያሳልፈውን ባያ ጭኖ ምርቱን ሲጓዝ የነበረው መኪኖች መንገዶች ሰርተው መኪኖች ሲገቡ ግን ምርቱን ጭኖ ወደ ገበያ የሚያቀርብበት የግብርና ስራውንም ሰዓቱን የሚቆጥበት ሁኔታ ይፈጥራልና ይሄ አጠቃላይ ለኢኮኖሚ እድገት የመንገድ መሰረተ ልማት የሚኖረው ፋይዳ በጣም ትልቅ። ስለዚህ ክልሉ ላይ ከመንገድ ዝርጋታ አንጻር የተሰራው ስራ በጣም ከፍተኛ መሆኑን የተገለጸው ወደ 58% ደርሷል የክልሉ የመንገድ ሽፋንና ይሄ በጣም ከፍተኛ መሆኑ የተነሳበት ነው። ሌላው ከትምህርት ቤት መስፋፋት ጋር ተያይዞ በተለይ ወደ 3626 ትምህርት ቤቶች በክልሉ መገንባታቸው የተገለጸበት ነው። ይሄ በጣም ትልቅ ቁጥር ነው። አንድ ክልል ሊኖረው የሚችለው አይነት ትምህርት ቤትም አድርጋ የምትወስደው ነው። በጣም እነዚህ አዳዲስ የተገነቡ ትምህርት ቤቶች ናቸው። ሌሎች ትምህርት ቤቶች ላይ ደግሞ የማስፋፋት የማደስ እንደዚህ አይነት ስራዎች ደግሞ በስፋት እየተሰሩ ያሉበት ስራ ስላለ በአጠቃላይ የክልሉን የትምህርት ተደራሽነት ከማስፋትም አንፃር ጥራት ያለው ትምህርት ለዜጎች ከማዳረስም አንፃር በክልሉ የተሰራው ስራ በተለይ ከትምህርት ጋር የሚታየው እጅግ በጣም ሰፊ ነው። ይሄ ሊጠናከር የሚገባው ነውና ከመሰረተ ልማት የትምህርት ወደ 3626 አነሳል። ከጤና ተቋማት ከጤና ኬላዎች ጨምሮ አጠቃላይ ፕሮጀክቶች ደግሞ ወደ 926 የሚሆኑ ፕሮጀክቶች ግንባታቸው ተጠናቆ አገልግሎት መስጠት የጀመሩበት ሁኔታ አስተያይ። እነዚህ ፕሮጀክቶች በግንባታው ተሚፈጥሯቸው ግዚያዊ የስራ እድሎች አጠቃላይ የዛ ህብረት እዛ ፕሮጀክቶቹ የሚገነቡባቸው አካባቢ ያሉ የህብረተሰብ ክፍሎች ደግሞ ሲያነሷቸው የነበሩ ከበተለይ ከፕሮጀክቶች ጋር ተያይዞ የተደራሽነት ጥያቄዎችን የመልካም አስተዳደር ጥያቄ በዛው የሚፈታ ከመሆኑ አንፃር እጅግ ትልቅ ጥቅም ያላቸው ናቸው። ከስራ እድል ፈጠራ አንፃር ወደ 1.3 ሚሊዮን ዜጎች ቋሚ ስራ እድል እንደተፈጠረላቸው ተነስተዋልና ይሄ በጣም ትልቅ ቁጥር ነው። በአንድ ክልል ደረጃና ይሄ ቋሚ የሆነ ስራ እድል ነው። ከዚህ የራቀ ደግሞ በጊዜያዊ የስራ እድል ተፈጥሮላቸው ስራቸውን እየሰሩ ያሉ ዜጎች እንዳሉ የሚያሳይ ነውና በጣም ትልቅ ቁጥር ነው። ከዚህ አንፃር በክልሉ እየተሰሩ ያሉ ስራዎች በቀጣይም ተጠናክረው እንደሚቀጥሉ ርዕሰ መስተዳድሩ ያነሱበት ሁኔታ አለ። ወለት ነው እንግዲህ ትልቁ ነገር በክልሉ የተሰሩ ስራዎች በጣም አበረታችና ሌሎች ክልሎች ራሱ መልካም ተመክሮ መሆን የሚችል ነገር ነው ማለት ይቻላል። በተለይ በትምህርት ፕሮጀክቶች አካባቢ ላይ የተሰሩት በቡረቦሩና ኢፈቦሩ ትምህርት ቤቶች ተብሎ የተቀመጡት በተለይ ደግሞ ኢፈቦሩ ቡልቲ አዳም ይባለው የአዳሪ ትምህርት ቤት ወደ 7 ሚሊዮን በተለይ ከኦሮሚያ ልማት ማህበር ካስገነባቸው ውጪ የተገነቡና በተማሪዎችን ተቀብለው እዛው የመገበ የሚያስተምር እንደ ኦሮሚያ ልማት ማህበር ያለ ትምህርት ቤት ነው። ለዚህ እሱ 7 ተገንብቶ ወደ ስራ የገባበት ሂደቶች አሉ ማለት ነው። በተለይ ከዚያ ውጪ ደግሞ ኢፈቦሩ በሚባሉት ትምህርት ቤቶች በጣም ትላልቅ ሁለተኛ ደረጃ ትምህርት ቤቶች ናቸው። በጣም ትላልቅ ብዙ ገንዘብ የወጣባቸው ሰፋፊ ትምህርት ቤቶች ናቸው። እነሱ ደግሞ ወደ 100 የሚሆኑ የተገነቡበት ነው በክልሉ አካባቢ ላይ ማለት ነው። ለዚህ በትምህርት በኩል በጣም የተሰሩ ስራዎች ትልቅ ናቸው ማለት ነው። ከዚያ ውጪ ወደ እንደ መዋለ ህጻናት የሚሆን ደግሞ በ2013 ወደ 3000 የሚጠጋ በ2000 በፊት የተገነባ ነገር ነበር። በ2014 ደግሞ ወደ 6000 ለመገንባት ታቅዶ አሁን እስከ 2500 የሚሆኑ ተገንብተው የተጠናቀቁ ያለበት ሁኔታዎች ይታያል። እስከ የሚመጣው መስከረም ጥቅምት አካባቢ ላይ 6000 ተጠናቆ እንደሚያልቅ ይጠበቃል ማለት ነው። ከዚያ ውጪ ትላልቅ በትምህርት በኩል የተሰሩ ስራዎች በጣም አበረታችና በክልሉ ራሱ ለሌሎች ክልሎች በመልካም ተመክሮ የሚሆን ነው። ምክንያቱም ከዚህ ቀደም የተለያዩ በትምህርት በኩል የሚነሱ ችግሮች ነበሩ፣ ክፍተቶች ነበሩ። በተለይ የተማሪዎች በሰፊ ወደ ትምህርት ቤት አለመምጣት፣ ቤተሰብም ግንዛቤ አለመኖሩ የሚባሉ ነገሮች በጣም በሰፊ የሚነሳ ነበረ። እነዚህ ነገሮች የቀረፈና በተለይ ደግሞ አሁን ደግሞ አዳዲስ ስራዎችም እየተሰራ የነበረበት ነገር ነበር ማለት ነው። በተለይ ተማሪዎችን ከምገባ ጋር ተያይዞም እየተሰሩ የነበሮች ነበረ። በቆላማ አካባቢ ላይ ሲሰራ የነበረው ወደ ቦርና ጉጂ አካባቢ ላይ በተለይ በአርሶ አደሩ አርብቶ አደሩ አካባቢ ላይ ሲሰራ የነበረ ነገር ነበረ። ምክንያቱም አርብቶ አደሮቹ አካባቢ ላይ ለትምህርት ያለው ትኩረት አናሳ የነበረ ሲሆን አሁን ደግሞ ከፍ ያለ እንዲሰጥ ተደርጓል። ከዚያ ውጭ ደግሞ እነሱንም ጨምሮ በሚቀጥሉት ዓመታት ደግሞ ወደ 7 ሚሊዮን የሚሆኑ ተማሪዎችን የምገባ ፕሮግራም ሊጀመር ራሱ እቅድ ተይዞ እየተሰራበት ያለ ነገር ነው እና ይሄ ስታይ በትምህርት በኩል የተሰጠው ትኩረት በጣም ትልቅ ነው ማለት ይቻላል። በተለይ በኦሮሚያ ክልል የተሰጠው በጣም ትልቅ ቦታ አለው ማለት ይቻላል። በአጠቃላይ
የተለያዩ ፕሮጀክቶች ትምህርት ቤት እነዚህ ትምህርት ቤትን ጨምሮ ብዙ ፈሰስ ወጥቶባቸዋል። በተለይ ወደ 42 ቢሊዮን የሚጠጋ ብር ነው የወጣው። ከዚያ ውጪ ከነዚህ ጋር የተያዙ የተሰሩት ባለፉት ዓመታት የተሰሩት እንግዲህ አዳዲስ የተገነቡትንም ጨምሮ የተለያዩ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች በህዝብ ተሳትፎ እንዲሁም በአጋር ድርጅቶችና እንዲሁም በመንግስት በጀት የተገነቡ ፕሮጀክቶች ናቸው ማለት ነው። ለዚህ እነዚህን ፕሮጀክቶች ስታይ ባለፉት 2014 ላይ በጣም ትኩረት ሰጥቶ የመንገድ አንተን እንደ መንገድ አንስታል ትምህርት ቤት ቤቶች አሉ፣ ጤና ጥበቃዎች አሉ፣ የተለያዩ ስራዎች ተሰርተዋል። በጣም ትኩረት ሰጥቶ ሲሰራበት የነበረ ነው። ከዚህ አንጻር ስታይ ትልቅ ምስጋናም ለፕሬዚዳንቱ ተሽሯቸዋል ማለት ነው። ምክንያቱም በእሳቸው ኢኒሽቲቭ ነው በተለይ ከትምህርት ጋር ተያይዞ ያለው የቡዕረቦሩ እና የኢፈቦሩ ትምህርት ቤቶች እንዲገነቡ የተደረገው እሳቸው ባመጡት አጀንዳና ኢኒሽቲቭ በተነሳሽነት እሳቸው ባቀዱት መሰረት እንደተሰራና እየተገነባ እንደሆነ በጨፌ አባላት ራሱ ምስጋና የተሻራቸው መሆኑን ለማየት ተችሏል ማለት ነው። እና ከዚህ ጋር ተያይዞ ትልቁ ነገር ሲተችበት የነበረው ደግሞ የክልሉ ሂደት በሰላም በኩል ነበረ። የሰላሙ ሂደት በኩል አሁን እየተሰራ ያለው የሸኔን አካባቢ ሸኔን የማጽዳትና እንዲሁም ደግሞ ችግሮችን እንዳያመጣ ለማድረግ እየተሰሩ ያሉት ኦፕሬሽኖች በጣም አመርቂ ውጤት እያመጣ ነው የሚል ነገር አንስቷል። ምክንያቱም በምዕራብ ኦሮሚያ አካባቢ ላይ የተለያዩ ቦታዎች ላይ ችግሮች ሲፈጠሩ ነበረ፣ ዜጎች ሲገደሉ ነበረ፣ ዜጎች ከቀያቸው ላይ ሲፈናቀሉ ነበረ። እነዚህ ነገሮችን ለመቅረፍና እንዲሁም ደግሞ ችግሮች እንዳይፈጠሩ ለማድረግ ቀደም ብሎ መሰራት የነበረባቸው ስራዎች ከተሰሩ በኋላ ከዛ ደግሞ ኦፕሬሽኖችን አድርገው ችግሮቹን ለመቅረፍ የተሄደበት ስራ በጣም አበረታች ነው የሚል ነገር ተነስቷል። ነገር ግን አሁንም አጥጋቢ እንዳልሆነ የሚነሳበት ሂደቶች አለ። በየቦታው በእያንዳንድ ሪሞት የሆነ ደግሞ ራቅ ያሉ ቦታዎች ላይ ዜጎች ሲገደሉና ከቀያቸው ሲፈናቀሉ የሚታዩ ነገሮች ስላሉ እዛ አካባቢ ላይም ትኩረት ሰጥቶ መሰራት እንዳለበት ያነሱበት ሂደት አለ እና ከዚህ ጋር ስታይ የሰላሙ ጉዳይ አሁንም ትልቅ ትኩረት ሰጥቶት መሰራት እንዳለበት የሚያሳይ ነው ማለት ነው። እና በ2014 እንግዲህ የተሰሩ ስራዎች በአጠቃላይ የክልሉን አፈጻጸም ከሞላ ጎደል ስታዩ በጣም አበረታችና እንዲሁም ደግሞ ትላልቅ ፕሮጀክቶች፣ ትላልቅ የሰላም ጉዳይም የሚያካትት ህብረተሰቡን የተጠቃሚነት የሚያረጋግጥ የክልሉን ህብረተሰብ ማለት ነው ስራዎች ተሰርቷል ማለት ይቻላል ማለት ነው። እንግዲህ ከዚያ ውጪ አንተ እንዳልከው የባህላዊ ፍርድ ቤቶችን ፍትህ ለማግኘት ህብረተሰቡ የሚያደርገውን ጥረት እዛው በድንበር በውሃ በሳር ምክንያቶች የሚደረጉ ግጭቶች የሚፈጠሩ ግጭቶች አሉ። እነዚያን ነገሮችን እዚያው ለመፍታትና እዚያው መፍትሄ ለማበጀት ትላልቅ ስራዎች ተሰርተዋል። እነዛም ስራዎች በጣም አበረታችና በክልሉ ትልቅ አፈጻጸም ያሳየም ተብሏል። ከዚያ ውጪ የቡሳ ጎነፋውንም ቀደም ብዬ እንዳነሳሁት የተለያዩ ችግሮች እንደነበሩ ይታወቃል። በተለይ በድርቅ የተጎዱ አካባቢዎች አሉ። ምክንያቱም አንዳንዴ ወደ ፖለቲካ የሚወስዱ አካላቶች አሉ። ለምሳሌ በድርቅ አካባቢ ሰው በራሱ ሲያርስ እንደ ግበሬ ተጠምደውት ሲያርሱ የሚያሳይና የፖለቲካ ጥቅም ለማግኘት የሚደረጉ ጥረቶች የሚታዩ ነገሮች አሉ። ነገር ግን እውነት እስከዚያ ድረስ ደርሷል እንደሚል ነገር ሲታይ ያልደረሰበት ነገር ነው ማለት ነው። ምክንያቱም ህብረተሰቡ በቡሳ ጎነፋ በጣም ትልቅ ስራዎች ተሰርተዋል ማለት ነው። እያንዳንዱ ህብረተሰብ የሚደጋገፍበት ነበረ። እያንዳንዱ በሀብት ያለው በሀብቱ የተለያየ ሳር፣ ውሃ እንዲሁም ደግሞ እህል ሲያቀርብ የነበረበት ነገር ነው። ነገር ግን የድርቁ ሁኔታ የሰው ህይወትን አልቀጠፈም። ነገር ግን ብዙ ከብቶች ያለቁበት ሂደት ታይቷል ማለት ነው። በሚሊዮን የሚቆጠሩ ከብቶች አልቋል። እነሱን መታደግ ባይቻልም ድርቁ ያመጣው ተፈጥሮ ያመጣው ነገር ነው፣ መንግስት ያመጣው ነገር ስላልሆነ ለዚህ እንዲያን ነገሮችን ነገር ግን አንዳንዶቹ እነዚህን ምክንያት በማድረግ መንግስት አስፈላጊውን እርምጃ አልወሰደም ወይ ደግሞ በአግባቡ ቀድሞም እንዲህ አይነት እርምጃውም አልወሰደም የሚል ነገሮችን የሚያነሱት ቅሬታዎች አሉ። ነገር ግን አሁንም ቢሆን ግን እነዚህን ችግሮች በተለይ የድርቁን ሁኔታዎችን ለመቅረፍ ድጋፍ የሚያስፈልጋቸው አካባቢዎች አሉ። ምክንያቱም መልሶ ለማቋቋም ብዙ ጥረቶች ያስፈልጋሉ። ለዚህ እና እነዚያ ነገሮችን ለመቅረፍ የቡሳ ጎነፋ በተጠናክሮ መቀጠል እንዳለበት የሚያሳይ ነገር አለ። እስካሁን የተሰራው ግን በጣም አበረታችና ከታቀደው በላይ እንደተሰራ ራሱ የሚያሳይ ነገር አለ ማለት ነው። ለዚህ በአጠቃላይ የክልሉ የአፈጻጸም ሂደት ይህን ይመስላል ማለት ይቻላል። በተለይ ደግሞ እንግዲህ ኦሮሚያ ክልል እንደሚታወቀው በርካታ ለግብርና ስራ የሚሆን ለመሬት ያለበት
በግብርና ምርትና ምርታማነትም ጉልህ አስተዋጽኦ በአጠቃላይ ለሀገራዊ የግብርና ምርት ትልቅ አስተዋጽኦ ያለው ክልል እንደሆነ ይታወቃል። በዘንድሮ ማህር እንግዲህ ወደ 6.3 ሚሊዮን ሄክታር መሬት በዋና ዋና ሰብሎች ለመሸፈን እየተሰራ እንዳለ ርዕሰ ፕሬዚዳንቱ በሪፖርታቸው አካተዋል። እንግዲህ የበጋ መስኖ ስንዴ ደግሞ በስፋት የሚሰራበት ክልል ነው። ከዚህ ጋር ተያይዞ ወደ 10 ሚሊዮን ኩንታል የሚሆን የአፈር ማዳበሪያ ለበጋውም ለክረምቱም ስራ ለማዳረስ ርብርብ እየተደረገ እንደሆነ፣ በምርጥ ዘር እና በዘመናዊ ቴክኖሎጂ አርሶ አደሩ ተጠቅሞ ምርትና ምርታማነቱን እንዲያሳድግ ደግሞ የተለያዩ ድጋፎች እየተደረጉ ነው። ወደ 1 ሚሊዮን ኩንታል ምርጥ ዘር ለአርሶ አደሩ ለማድረስ የተለያዩ ስራዎች እየተሰሩ እንደሆነ የተገለጸበት፣ ወደ 211 ሚሊዮን ኩንታል ምርት ከዚህ ሁሉ እንግዲህ ለመሰብሰብ እየታቀደ እንደሆነ የሚገለጽበት ነው። 211 ሚሊዮን ኩንታል ምርት በጣም ትልቅ ምርት ነው። ምናልባትም ከአራት ከአምስት ዓመታት በፊት አጠቃላይ ሀገራዊ ምርት ከ300 ሚሊዮን ኩንታል ያልበለጠበት ነበርና አሁን ከኦሮሚያ ክልል ብቻ 211 ሚሊዮን ኩንታል ምርት ማግኘት በጣም ትልቅ ነው። በአጠቃላይ የክልሉን ገቢ ለማሳደግም ሙሉ የገበያም የመሰብሰብ አቅምን እንደዚሁም ወደ ግብር ስርዓቱ በርካቶችን አስገብቶ የግብር አሰባሰብ ስርዓትና የክልሉን ገቢ ማመንጨት አቅም ለማሳደግም ትልቅ ስራ እንደሚሰራ የተገለጸበት ነው። ባለፈው ዓመት ወደ 54 ቢሊዮን ብር ነው ከአጠቃላይ ክልሉ ገቢ የሰበሰበው። በአሁን በ2015 ግን ወደ 71 ቢሊዮን ብር ለመሰብሰብ አቅዶ እየሰራ እንዳለ የገለጸበት፣ አጠቃላይ ሲታይ በክልሉ ምርትና ምርታማነትን ለማሳደግ፣ የገቢ አቅምን ለማሳደግ፣ የተጀመሩ የመሰረተ ልማት ዝርጋታ ስራዎችን ለማፋጠን በጣም በርካታ ትላልቅ እቅዶች ተቀምጠው በተለይ ዘንድሮ የተመዘገበው እድገት በጣም ትልቅ ነው። በጣም ጥሩ የሚባሉ በመሰረተ ልማት በስራ እድል ፈጠራ የተመዘገቡትን እነዚህን አሻሽሎ ወደፊት ለመሄድ የክልሉ መንግስት ፍላጎት እንዳለው የገለጸበት ነው። እንግዲህ 1.3 ሚሊዮን ዜጎች የቋሚ ስራ እድል ተፈጥሮላቸዋል ዘንድሮ። በሚቀጥለው ዓመት ደግሞ 100% ይህንን የጨመረ ቅርን የተቀመጠው ወደ 2.2 ሚሊዮን ዜጎች ቋሚ ስራ እድል እንደሚፈጠርላቸው ኦሮሚያ ክልል ላይ የተቀመጠ ነገር አለ። ይሄ በጣም ትልቅ እና ርብርብ የሚጠይቅ ነው። የክልሉ አጠቃላይ ህዝብ፣ አጠቃላይ ወጣቱ የክልሉ መንግስት እቅድና ተግባር አይቶ ደግሞ ድጋፍ ማድረግ እንዳለበት ይጠበቃል። ጨፌውም እዚህ ላይ ትላልቅ ድጋፎች ማድረግ አለበት። የሚወጡ የሚያስፈልጉ ህጎችን፣ ደንቦችን በማውጣት ረገድ በሚሄዱባቸው አካባቢዎች ህብረተሰቡን በማወያየትና የክልሉ መንግስት ትክክለኛ እቅድ ለህብረተሰቡን በማስጨበጥ ያው እነዚህ አባላት ናቸው በየአካባቢው በየወረዳው ድረስ ወደ ቀበሌ ድረስ የሚሄዱት እና ሲመለሱ ከጨፌ ስብሰባቸውን እየጨረሱ ሲመለሱም በረፍታቸውም ጊዜ አጠቃላይ የክልሉን እቅድ በማስረዳት በማስጨበጥ በኩል ትልቅ ስራ መስራት አለባቸው። አሁንም ፈተና የተለያዩ ስራዎች እየተሰሩ ቢሆንም አሁንም የክልሉን አጠቃላይ ጸጥታና ደህንነት በማስጠበቅ በኩል አሁንም የክልሉ መንግስት የሚቀርብ ስራ አለ። ይህንን ከፌዴራል መንግስት ጋር በጋራ በመሆን ከጸጥታ አካላትና ከሁሉም የህብረተሰብ ክፍል ጋር በጋራ በመሆን ሽብርተኞችን ከክልሉ ነቅሎ የማውጣት በክልሉ ላይ ሰዎች በሰላም ወጥቶ የሚገቡበት ለማድረግ ይህንን ለማረጋገጥ አሁን እየተሰሩ ያሉ በጣም በርካታ ውጤት እያመጡ ያሉ ስራዎች አሉ። ይህንን አጠናክሮ ቀጥሎ ህብረተሰቡ ተረጋግቶ ኑሮን የሚመራበት አጠቃላይ የግብርና ስራውን አሁን በምዕራብ ኦሮሚያ በተለይ የግብርና ስራ ላይ ትልቅ ተጽዕኖ በጣም ፖቴንሻል የሆነ በጣም ትልቅ እምቅ አቅም ያለው በግብርና በቡና ምርት በኩል በተለያዩ የግብርና ስራዎች ላይ ትልቅ አቅም ያለው አካባቢ ነው እና በሽፍቶችና በሽብርተኞች ሴራና ችግር ግን ሙሉ ለሙሉ ወደ ግብርና ስራው ገብቶ ለመስራት አርሶ አደሩም የሚቸገርበት ሁኔታ አለና እነዚህን ከዚህ የጸዳ ሁኔታን በመፍጠር ምርትና ምርታማነትን ለመጨመር አርሶ አደሩም ይሁን የከተማው ህዝብ በሰላሙ በኩል ሰላሙ ተረጋግጦ የሚኖርበት ሁኔታ በመፍጠር በኩል የክልሉ መንግስት አሁንም ቀጣይ ስራዎች የሚጠይቀው ነው። ለዚህ ደግሞ ከፌዴራል መንግስት ከጨፌውም ከተለያዩ ህብረተሰብ ክፍሎች ጋር በጋራ በመስራት እነዚህን ችግሮች ለመሻገር መስራት አለበት። እንግዲህ የተቀመጡት በጣም በርካታ ተግባራት ናቸው። እነዚህም በርካታ ተግባራት ለመፈጸም ደግሞ ወደ 158.6 ቢሊዮን ብር በጀት ጨፌ ያጸደቀበት ሁኔታ አለ። ስለዚህ አንዱ በዚህ አመት የፌዴራል መንግስት በጀቱንም ሲያስቀምጥ እንደ ትልቅ ሲቀመጥ የነበረው በጀትን በአግባቡ ለታለመለት ዓላማ መጠቀም ትልቅ እንትን ነው እና ከዚህ አንጻር በክልሉ የተቀመጠው በጀት በጣም ትልቅ በጀት ነው። ይህንን በጀት ደግሞ በአግባቡ በመጠቀም የታለመለትን የህብረተሰቡን ተጠቃሚነት የሚያረጋግጡ የአገሪቷን ዘላቂነት የሚያስጠብቁ አገሪቱ ያለመችውን የእድገት ሁኔታዎች ለማምጣት ለሚውሉ ፕሮጀክቶች በአግባቡ መዋል እንደሚገባና
በጀትን በአግባቡ ቆጥቦ ለታለመለት አላማ ብቻ በመዋል በኩል ጨፌውም አጠቃላይ የሚመለከታቸው አካላት ድጋፍና ቁጥጥር ማድረግ አለባቸው። የሚወጡ ወጪዎች የተወጡ እንደተወጡ የሚለውን ጨፌው ያለውን የክትትል እና የግምገማ አቅም በማሳደግ ሪፖርቶችን በአግባቡ በመቀበልና ግብረ መልሶች በመስጠት የሚጠበቅበትን ሚና መወጣት አለበት። ይሄም ይሆን ከሆነ ክልሉ ያስቀምጣቸው አጠቃላይ ቅዶች ክልሉን ወደ አንድ ደረጃ ከፍ የሚያደርጉ ናቸው። ክልሉ ከፍ አለማስ ደግሞ በአገር አቀፍ ደረጃ ያለው አጠቃላይ እድገት እንዲመጣ የራሱን በጎ አስተዋጽኦ የሚያበረክት ከመሆኑ አንጻር እጅግ በጣም የሚደገፉ ቅዶችና አፈጻጸሞች ናቸው በጨፌው ላይ የቀረቡት። እውነት ነው። እንግዲህ በአጠቃላይ የጨፌ ኦሮሚያ 6ኛ የስራ ዘመን 1ኛ እና 3ኛ መደበኛ ጉባኤ ላይ የጸደቀው በጀት ወደ 158.6 የሆነው በጀት እንግዲህ አንተም ቀደም ብለህ እንዳልከው በአግባቡ ስራ ላይ መዋል እንዳለበት የሚያሳይ ነገር አለ። ከዚያ ውጪ ደግሞ በጀቱ ለተፈለገው ስራና አላማ መዋል እንዳለበት የሚያሳዩ ነገሮች አሉና ከዚህ አንጻር በአግባቡ መሰራት እንዳለበት ምክንያቱም በጀት የሚመደበው ወይ ደግሞ የሚበጀተው የክልሉን ህዝብ የክልሉን ነዋሪ ተጠቃሚ ለማድረግ ስለሆነ ህብረተሰቡ በየደረጃው እንዲጠቀም ለማድረግ የተለያዩ ፕሮጀክቶችን መገንባት፣ የተለያዩ ስራዎችን ማስፈጸም፣ ህብረተሰቡ በየደረጃው እንዲጠቀም ማድረግ የተለያዩ ስራዎች ስለሆነ ይህን ነገር በአግባቡ ተከፋፍሎ ስራ ላይ መዋል እንዳለበት የሚያሳዩ ነገሮች አሉ። ለዚህ ይሄ ነገር በጀቱም ከፍ ያለ ነው። ለዚህ ጥሩ ተሞክሮ ሊሆን ይችላል ማለት ነው። ከዚያ ውጪ በአጠቃላይ ስናይ የአፈጻጸም ባለፈው አመት አፈጻጸም ለሌሎች ክልሎች በጣም ተሞክሮ መሆን የሚችል እያንዳንዱ ተሞክሮ እየመጡ እየወሰዱ መስራት እንዳለባቸው የሚያሳይ እንደ ኦሮሚያ ክልል ሁሉም አካባቢ ላይ ኦሮሚያ ከስፋቷም አንጻር ሰፊ ስራዎች እንደተሰሩ የሚታወቅ ነው። ከዚያ ውጪ ሌሎችም እንደዚያው ተባብሮ አንዱ ሆኖ ቢሰራ ትልቅ ቦታ መድረስ እንደሚቻል የሚያሳይ ነው እና ሀገሪቷን ለማሻገር ክልሎች ደግሞ እዛው ክልል ብቻ ውስጥ ሳይሆን ለሌላ ክልሎችም ድጋፍ በመስጠት ለምሳሌ የኦሮሚያ ክልል በተለያዩ ቦታዎች ድጋፍ እየሰጠ ነበረ። ለሲዳማ ክልል፣ ደቡብ ክልል እንዲሁ የተለያዩ በሚሊዮን የሚቆጠር ብሮችን እየሰጠ ነው። ክልሎች ተደጋግፎ አንድ ሆኖ እድገቷን ኢትዮጵያን እድገት ማሳደግ እንዳለባቸው የሚያሳይ ስለሆነ እነዚህ ነገሮች በስፋት መታየት እንዳለበትና ድጋፉ መቀጠል እንዳለበት ሀገሪቷን ለማሻገር ሀገሪቷን ለማሳደግ ትልቁ ነገር አጠቃላይ ኢትዮጵያ ሕዝብ ተጠቃሚ እንዲሆን ለማድረግ ስለሆነ ይሄ ነገር በጣም መቀጠል እንዳለበትና ኦሮሚያ ላይ ያለው ተሞክሮ ለሌሎች ክልሎች ላይ መሄድ እንዳለበት በተለይ በትምህርቱ በኩል የተሰራው ስራ በጣም የሚበረታታና እያንዳንዱ ዜጋ መማር እንዳለበት የተማረ ሰው ነው እቺን ሀገር መለወጥ የሚችለው። ሌሎቹም በጉልበቱ ሌላውም በገንዘቡ የሚለውጠው እንዳለ ሆኖ ትምህርት የተማረ ሰው ደግሞ የበለጠ ትኩረት ሰጥቶት ለሀገሪቷ መሻገር ለሀገሪቷ ማደግ ትኩረት ሰጥቶ ይሰራል ማለት ነው። ለዚህ እያንዳንዱ ዜጋ እያንዳንዱ ትውልድ መማር እንዳለበትና ለትምህርትም ለዚያ ነው ትኩረት ሰጥቶ እየተሰራ ያለው። ለዚህ እንዲያን ነገሮች ትምህርት ላይ ያለው ተሞክሮ ሌሎች ክልል ላይም ቢስፋፋ በጣም አበረታች ውጤት ሊገኝ ይችላል ማለት ነው። ለዚህ በአጠቃላይ ይሄን ይመስላል። ወደፊትም እንግዲህ የእድገቱን ሁኔታውን እያየን የምንቀጥልበት ይሆናል። አንተ ጋር የቀረበ ነገር ካለ በዚሁ እናጠናቅ። እንግዲህ ተመልካቾቻችን 6ኛ የስራ ዘመን 1ኛ ዓመት 3ኛ መደበኛ ጉባኤ የጨፌ ኦሮሚያ ውሎን አስመልክተን ያቀረብንላችሁ ይህን ይመስል ነበረ። እንግዲህ በቀጣይ ደግሞ ሌላ ርዕሰ ጉዳዮችን ይዘን እስክንቀርብ ድረስ መልካም ጊዜ ተመኘን።